سلام لهولاچو سلام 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 سلام
እሺ አብርሃም ወይ ሰላም ብለ ጦርነት አረከ በማታ አርግብ ለቀ አርግባውን የት ቪዲዮ ላያት ግራ ገብቷት እዛ ቁጭ ብላለች ኤኒዌይስ ቆንጆ ነው ጥሩ ነው ጥሩ ነው የመጀመሪያ ላይ የሰራው የማን ነው የአርቲስት ድብጻዊ ዲበኩሉ ታፈሰ የቱ ጋር ነህ የሚለው አልበም ላይ የሰለስቴ አይዳ የማይነር ዲያቶኒክ ማይነር ቅኝት ላይ ያለ በጣም የሚያምር ሙዚቃ እሺ ቆንጆ ነው ጥሩ ነው መጀመሪያ ላይ የገባው ያያ ያስከበት ምናም በጣም ፍጹም የሆነ ፈጠራ የተሞላበት በጣም ቆንጆ የሆነ አቀራረብ ከታችኛው ወለል አንስቶ ስታላይኛው ድረስ በደንብ ፍሎ ቆንጆ አርገን የሰራው በጣም ወድጃለሁ ጥሩ ነው በጣም አሪፍ ነው አለባበስም እንደዛው እናንተ ምርግባ መስለን የመጣው ደስ ይላል ቆንጆ ነው ግን ትንሽ ሙያዊ ነገር ላይ ቅሬታ ያለኝ ወደ ላይ የሚወጣው ኦክታቭ ላይ የቴድሮስ ታደሰ ላይ ፒቺ የሆኑ ነገሮች አሉ ወደ ላይ ሲወጣ ትንሽ ያረጋቀኝት ነገር አለና እሱ ላይ ትንሽ ሚራፕሽ ነገር ነበር ሲተላለፍም ታየዋለህ ትንሽ ፒቺ ነው እዛ ቦታ ላይ የዘፈን ምርጫው ምንም ሁሉ ነገሩን ወድጃለሁ ትንሽ የቀኝት ነገሩ ላይ ወደ ላይ ሲወጣ ወደ መጨረሻ ላይ ምናልባት ስሜታዊ የሆነ ሊሆን ይችላል አንዳንዴ እንደሱ አይነት ነገር ኦቨር የሆነ እንትን ሲሆን እንደዛ አይነት ነገር ሊፈጥር ይችላልና እሷን ትንሽ ኮንትሮል ማድረግ ይፈልጋል እዛ ላይ ያረጋቀኝት ነገር ሰምቻለሁ ከዛ በተረፈ አጠቃላይ ያለው አቀራረብ ቆንጆ ነው ጥሩ ነው አመሰግናለሁ አብርሃም ቆንጆ ነው በተለይ የተደረገው ነገር አሁን ባለንበት ሁኔታ የቀረበው መልእክት በጣም ሁሉንም ሰው በእውነት ወደ ህሊናው እንዲመለስና እንዲያስም ያደርግ ነው። እኔ ትኩረት በደንብ አርገሰተ ያለንበት ሁኔታ ሀገራችንም ለዓለምም ሰላም እንደሚያስፈልግ ነውና በእንደዚህ አይነት መልኩ ተዘጋይተ አስበህበት እርግቡን ይዘመተ እንደዚህ ለቀቅበት ምን ያልቅበት በጣም ጥሩ ፈጠራ ነው። ግን እንደኔ ሐሳብ በእንደዚህ አይነት አዘፋፈን ለውድዱ መልክቱ በጣም ቆንጆ ነው የድምጽህም ጥሩ ነው ግን ሌላ ስራ ማቅረብም ይቻል ነበር በዚህ አዘፋፈን እንደ ውድድር ስታየው ቆንጆ የሆነ ሜሎዲ መርጠህ አቅም ስላለ የመስፈን ጉልበቱ ስላለ በዛ አይነት መንገድ ቢሆን እንደ ግል አስተያየቴ ነው እንጂ ጥሩ ነው የመጣበት ይሄ እንደ ሁለተኛ ዘፈን ቢሆን ኖሮ በጣም አሪፍ ነበር አንድ ዘፈን ተዘፍኖ ወይ ደግሞ ሌላ ሁለተኛ እድል ቢኖር ይሄ ተደርጎ ሌላ ዘፈን ይሰራበት ነበር ግን ጥሩ ነው የቀረበበት መንገድ ምናልባት በዚህ ኮ ብዙ ሰው ሊማር ይችላል እንደ ቀላል ነገር ልናየው አንችልም ምን ይሄ በሚተላለፍበት ጊዜ በእናንተ እድሜ በዚህ ደረጃ በዚህ ውድድር ላይ ሰላምን መስበክ ማለት ትልቅ ነገር ነው ቃላቱ ትንሽ ነው ግን ውጤቱ ግን በጣም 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 ብዙዎችን ያድናል ሰው ብቻ ሳይሆን ሀገር በደንብ ያድናል እና ትልቅ ነገር ነው ያረከው ያቀረብከው ነገር ደስ ብሎኛል ለውጥም አመጣታል ከመጀመሪያው ጀምሮ የተከታተልን የመጣ ነውና ስለዚህ ደስ ብሎኛል ጥሩ ነው እሺ አብርሃም ቆንጆ ነው በጣም ጥሩ ነው ዘፈን ምርጫህም ጥሩ ነው ከምንም ነገር በላይ ጠንካራ ነገር አንዱ የሜጀር የመጠንክበት ነገር እሱ ቆንጆ ነው በጣም ዘፈን ትንሽ ሪስክ ትንሽ ወስደሃል ዘፈኑ ቀላል ዘፈን አይደለም ቀኝት ላይ ያለው አካሄዱ ምናምን ትንሽ ወጣ ያለ የዲያቶኒክ እንትንም ነካነካ የሚያደርጉ ነገሮች መሆናቸው እሱ ትንሽ ሊፈትን የሚችል ነገር ማምጣት ነው ጥሩ ነው እንደሱ አይነት ነገር የሚፈትን ነገር ማምጣትና ቻሌንጅ የሚያደርግን ነገር መወጣት አንዱ ከውድድር ውስጥ የምናየው ነገር ነው እዚህ ላይ የጎደለው ትንሽ አረጌ ነካ ካደረገው ላይ ይሄ ዜማ ማሸት የለም ዜማ የሚለውን ነገር በደንብ የሚታሽ ነገሮች ላይ የሆነ ነገር ቢኖርህ ቅድም አሁን ለምሳሌ አንድ ዘፈን ሌላ ዘፈን ኖሮ ይሄ እንደ ሁለተኛ ቢሆን የሚል አስተያየት የመጣው ዘፈኑ ባህሪው ተመሳሳይ ከአንዱ ወደ አንዱ ስትሄድ ተመሳሳይ ነገሮች ላይ ሆኑና ስለ ሬንጅ ብቻ በደንብ የሚናገሩ ኮንስትራክሽኑ ደስ ይላል ከታች ወደ ላይ የገፋ የሞቀ የሄደው ነገር ጥሩ ነው እሱ ሞር የሚናገረው ምንድነው ሬንጅን ነው የሬንጅን አካሄድ ነው የሚናገረው በሚያምር መልኩ
ኦርናመንት የዚህ የመቀለጽና ደሞ ጌጦች አሉ አይደለ መታሸት ነገር እሱ ስትነሳ በጥሩ ሁኔታ እንደሱ አይነት የምታሸው ዘፈን ተነስተ ቢሆን ወደዛ ሄድከው ሙሉ ያረጋው ነበር ገብቷል አይደል በደንብ ምን በቃ እሱ ነው እነዚህ በተወሰነ ደረጃ ቀጥ ቀጥ ያሉ አይነት ስሜት ያላቸው ያዛዛ ሜደ እንደሱ ነገሮች የበዛበት ፕላስ ደግሞ በቃ ከሙዚቃ ጋር የለም በጣም የጮክ የምትጫወተው ነገር እንደሱ ነገር ሆነ ጸጥ ብሎ መታንጎራጉሮ ነገር ከውስጥ አያይዘህበት ምናምን ቢሆን ኖሮ ኦኬ ሬንጁ እንደዚህ ነው በጣም ጥሩ ሰርቶታል ኦርናመንት ይሄ ነው እዚህ ጋር እንደዚህ ነው የሰራው የሚገርም ነው ምናምን ብለን ልንደመምበት እንድንችል ሞር ያደርግ ነበር ነው በተረፈ ግን በተለይ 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 ከመጣህበት አጀማመር ጀምሮ ከመጣህበት ጋር ምናምን በጣም ነው የኮራሁት በሱ እዚህ ጋር የደረስክበት ደረጃ በቃ ድምጽን በደንብ እየተጠቀምክ የሆነ የመጣህበት ደረጃ በጣም አስደስቶኛል የውድድሩ ክብደት ነው ብዙ አስተያየት እንድሰጣ ያረጋኝ እንጂ ቆንጆ ነው አብርሃም በጣም ቆንጆ አብርሽ የዘፈን ምርጫው ላይ ከተስማማን አዘፋፈኑ ላይ ኮመንት ማረክ ከባድ ነው ለኔ የሚሰማኝ ማለት ነው ምክንያቱም ዘፈን ምርጫው ላይ ኳል ተስማማን ማለት ቆንጆ ዘፈን መርጦ ግን ከመሃል ደሞ ሌሎች ኦርናመንት ያለው በደንብ ሚዜም ነገሮች በትጨምርበት ካልነውኮ ሙሉ ነው ማለት አይደለም አይወለ የዘፈን የመረጠው ዘፈን በባህሪው ቀጥ ቀጥ ያለ ነው እኮ አይ ነው በተለይ ሁለተኛው ዘፈን ቀጥ ያለ ነው እንደውም ሱለቲንሽ የሆነ ከርብ ለማድረግ የሞከረው ነገር አለ እና ምንም ሊያረጋው አልችልም ደከነ እኮ ሶፊ ምንም ሊያረጋው ስለማይችል ዘፈኑን ተጫውቶታል ግን ቻንስ ምንድነው በተሰጠው ደቂቃ ውስጥ እነዛን ነገሮች የሚያሳዩለት ሌላ ዜማ ውስጥ ከቶ መምጣት ነበረበት ያን እንዲያሳይልን ነው በተጫወተው ልክማ ቆንጆ አርጎ ተጫውቶታል ግን ሊያሳይለት የሚገባው አንድ ነገሮች ደግሞ የዘፈን ምርጫ የዘፈን ምርጫ የዘፈን ምርጫው ሌላ ቢሆን ልክ ነው በመሃል እንኳን የሆነ ነገር ብታስገባ አንድ አይነት ነገር ነው ሶፊ ያልነው ያው በዚህ ዘፈን ምንም ልትፈጠራ አትችልም ብዬ ነው ልክ ነው በዚህ ቆኖ ሌላ ዜማ እንድታስገባበት ነው እንጂ ኤን ዜማ እንዲያርገብ ተጫወተው አላልንም እንደሱ አይደለም ማሳቡ እዚህ ውስጥ ግን ሌላ ዜማ ከተህ እነሱን ነገሮች የሚያሳይል ነገር ነው እንጂ ተመሳሳይ ነገር የወረደና የወጣ ቢኖርም ሬንጁን ቢያሳይም የተመሳሳይ ያዘፋፈን ስልት እስከ መጨረሻው ሄደ ከሬንጅ በስተቀር ያሳየል ሌላ ቴክኒኮች ብዙ የሉም ኦፍ ኮርስ የቀኝት አካሄድና አንዳንድ ነገሮችን ያደነቅነው ነገር አለ ጥሩ ሆኖ እንዳለ ማለት ነው ስለዚህ ተመሳሳይ መሰለኝ አብርሃም መልእክት ምታስተላልፈው ካለ እሺ አመሰግናለሁ ውጤቱ ምንም ሆነ ምንም ይቺ መልእክት ግን ወጣ ውጤት ብትፈጥር ደስ ይለኛል እግዚአብሔር ይጨመርበትና ማለት ነው አንዱ መልእክቴስ ነው ያደነቃችሁልኝን ይዤ ምናልባት ደግሞ ማስተካከል ያለብኝን ማስተካከላው ለሱ ማመሰግናለሁ ነገር ግን በጣም እኔ ማለት ተደጋግሞ ቢነገርም ክሬዲታቸውን ነፍጌ መውረድ አልፈልኩምና ዘፋኞች سنቀያየርና سنወርድ ጥናት ላይም እየተቀያየርን سنወጣ سنገባ ምግብ ሳይበሉ እንኳን አንድ ሙዚቀኛ ሶስት ዘፈን ምናምን ሊይዝ ይችላልና ዜማ ምናምን ይዘው በጣም ረጅም ሰዓት የደግፉንና በጣም በቃ የሙዚቃው ቀታችንም የጨመሩልን ባንዶች ናቸው እግዚአብሔር ያክብርልን በጣም እናመሰግናለን ሌላው በጣም ሳልናገር ማላልፎ ነገር ምንድነው ይሄ ውድድር ተወዳዳሪዎች ጋር ያለው መንፈስ መናገር ፈልጋለሁ እንደ ፉክክር እንደ ውድድር አይታየም ተወዳዳሪው እንዳለ እርስ በራስ በጣም እየተደጋገፈ እየተደዋወለ እንዴት ሆናችሁ እና የሚልበት ነውና ያ በጣም ያስደስታል እግዚአብሔር ያክብራችሁ ሁላችሁንም እግዚአብሔር አምላክ ሀገራችንን ሰላም ያድርግልን ደናመሽ